ሐዲስ ማለት የቁርአን ትርጉም ማለት ነው። በለው ሐዲስ ማለት የቁርአን ትርጉም ማለት ነው። ሰባት ሰዓት ላይ ካሰገድክ ወለቀጥሮ ደሞ ኢሻ የሚባል ሰላት አለ። ጉድ ፈላ ጭራሽ ዙር ተሰግዶ ኢሻ ነው የሚሰገደው። السلام عليكم ورحمة الله وبركاته ودنا يتكبراتشو اهد واندموش بيالاتشو باتي الله سبحانه وتعالى زنتنا شروطا بنان تلايهون يالكو زارهم باديس فيديو تميل الشمت اتشالو بزاري فيديو اتشيني مننايو عند نبي عبدالقادر نينبلو راسون بميديا يستواوك اسوالنا بزازوري ايوهونال قطتا ود فيديو نلف نبي عبدالقادر كنيغار نيالو نبي አቤት እንኳን ደህና መጣህ። እንኳን ደህና ቆየ። ወደዚህ ስጋብዝህ ስለመጣ ፍቃደኛ ሆነ በጣም ደስ ይለኛል። እንኳን ስለጋበዝከኝ እኔም አመሰግናለሁ። እስቲ ለየት ያለ መተም አንተ ከእስልምናው ነው የመጣው ስምህም ያስታውቃል አብዱል ቃድር ከስም ሲጀመር ገና በደንብ የሚያስታውቅ ስለሆነ አብዱል ቃድር ማን ነው? እንዴት ነው ወደ ጌታ የመጣህበት ሁኔታ? እስቲ እንዴት እንደሆነ ለተመልካቾቼ ትምርት ይሰጣሉ። እስልምና ውስጥ ምን ያህል ይሄድ ነበር? ምክንያቱም ቤተሰቦች አብዱል ቃድር ብለው ያላህ አገልጋይ እንድትሆን ስለፈለጉ አንተ ምን ያህል በልጅነትህ ወይም ደግሞ ጌታን ስካገኘህበት ጊዜ ድረስ በምን አይነት ነው ሁኔታው? በልጅነቴም ጀምሬ ነው በእስልምና ውስጥ ለቆየው። እኔ ከልጅነቴም ጀምሬ ቁርአን ጨርሼዋለሁ። ቁርአን ጨርሼ ሐዲስ የሚባለውን ነገር ተምሬዋለሁ። ሐዲስ ማለት የቁርአን ትርጉም ማለት ነው። ሐዲስ ማለት የቁርአን ትርጉም ማለት ነው። እባካችሁ እባካችሁ በሚትቀደዱ ሰዓት ለመሰፋት በሚመች መልኩ ይሁን። የቁርአን ትርጉም ነው ማብራራ እንደ ማለት ነው። በእኛ ማብራራዎችን ወስጄ ማብራራ በራሱ ብዙ ደረጃዎች ቢኖሩትም የሚመች ነውን ለጊዜ የሚሆነውን ወስጄዋለሁ ትርጉሞችን ይችላልዋለሁ። እዛውስ ደግሞ የአንድ መስጊድ ኢማም ነበርኩ ማለት ነው። እቺ የመስጊድ ኢማም ነበርኩ አለኩ። እስኪ እንስማው። የአንድ መስጊድ ኢማም ነበርኩ። አሰግድ ነበር ኢማሙ አሰግድ ነበር። አዎ አሰግድ ነበር። አንድ መስጊድ እስቲ እንደው አይ አይደለም ውሸት ነው የሚሉ ስለሚችል ስለሚችል ይችላል። አዎ አይ ማሰገድ ነው የሚሉ እንዴት እንደሆነ ሂደቱ የነበረው ሂደቱ ለምሳሌ ሶላት ስትሄድ አምስት ሶላት የሚባል ነገር አለ። አሁን እንግዲህ ሲያሰግዳቸው የነበሩ ሶላቶችን ሊጠቅስልን ነው እናዳምጥ። እሺ የአምስቱ ሶላት አንዱ ጧት ለሚሰግደው ሶላት አለ። ጧት ለሚሰግደው ሶላት ይሄ ሱብኤ ሶላት ሱብኤ ሶላት አለኩ ይባለው ሶላት ነው። ሱብኤ ማለት ጧት ለሚሰግደው 11 ሰዓት ተኩል ላይ ወይም አሁንም ከተሻሽሎ አመስለኝ በድምጽ ምክንያት አሁን እንኳን በድምጽ ምክንያት ተሻሽሏል መሰለኝ። ሰዓቱ በድምጽ ምክንያት ሰዎች እንዳይረብሽ ወደ ታች ዝቅ ተደርጓል ያለ ነው። ጉድ በል ተሻሽሏል መሰለኝና ያኔ 11 ሰዓት ነበር የሚሰገደው። አሁን በድምጽ ምክንያት ምናምን ተለው ወደ 11 ተኩል መጥቷል። ሱብሂ ሶላት ይባላል። ከዛ ደግሞ ቀን ላይ የሚሰገደው ዙር የሚባል ሶላት አለ። ቀን ላይ የሚሰገደው ደግሞ ዙር። እንግዲህ ስንተኛ ዙር እንደሆነ አላቅም እኔ። መጀመሪያ ዙር ይሁን ፋይናል ዙር ይሁን والله اعلم ብቻ ዙር የሚባል ሶላት አለ አለ አናቱ ዙርና። ከዛ ዙር ማደሞ ወደ 76 አተኩል ወይ 7 ሰዓት ላይ የሚሰገድ ሶላት ነው። ከዛ 7 ሰዓት ላይ ካሰገድክ ወለቀጥሮ ደሞ ኢሻ የሚባል ሶላት አለ። ጉድ ፈላ ጭራሽ ዙር ተሰግዶ ኢሻ ነው የሚሰገደው። እስኪ ተሳስቶ እንዳይሆን እስኪ ሰዓቱን ኢሻ ማለት በ10 ሰዓት ላይ የሚሰገድ ሶላት ማለት ነው። እንግዲህ እህት ወንድሞች ያስኩላችሁ ቪዲዮ ይሄንን ይመስል ነበር። ትንሽ ፈታና ፈገግ እንዳላችሁ ተስፋ አደርጋለሁ። ወንድማችሁ አቡ አቲካ ነበርኩ ከኢኽላስ ቲዩብ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።